ቆይ ትራንትና የተፈጠረው ነገር ላውጋችሁ እስቲ ላውጋችሁ ኖርማሊ ማለት ነው ጋይሶች አኒ ስራ ዩቲዩብ ነው በዛ ላይ ደግሞ አንዳንድ ኦንላይን መሰራቸው ስራዎች አሉና እነዚህ ነገሮች በብዛት በቃ ቀኑ ሙሉ ነው የሚወስዱት በቃ ቪዲዮ አይዲያ ማምጣት አለ ያንን አይዲያ ወደ ቪዲዮ መቀየር አለ እና ብዙ የተለያዩ ነገሮች አሉና በጣም ነው ሰዓታችሁ የሚወስዱት ይሄኛው ኖርማል ሌዎች ላይ ምንድነው ማረገው ቪዲዮዎችን ኤዲት አረግና ከጨረስኩኝ ፖስት ካረኩ በኋላ ወክ ነው የምወጣው ከፓብስ ጋር ወክ ለማድረግ ፈታ ለማድረግ ግሪንም ለማፍታታት ቁጭ እየስለሙ በብዛት ደግሞ ወክ አርጌ ከተመለስኩ በኋላ ላይቭ ምገባለሁና በብዛት ላይቭ ሲገባ ማረፍ ድባቹም ለዛ ነው ወክ ስናረግ ረሳዋለሁ ሰዓቱንና የሮጥኩ ስመለስ ነውና በብዛት ወክ አርግን በኋላ ኒና ፓብስ ፑል እንጫወታለን እና ፑል ላይ እንደምታቆኝ እኔ ደግሞ ዲመን ነኝ ማለት ነው በቃ ዲመን ለጌት ያልኩ ዲመን ነኝ እና ምን ላችሁ ነው እኔና ፓፕስ ቴብል ስንጫወት በብዛት አንዳንዴ ሁላ መቁጠሩን እንድረሳዋለን ስንት ነበር ስኮራችን ምናምን ባባላለን ያን ያህል just ለማግባት ነው እንጂ የምንጫወተው ስኮር ለሚያዝ አይደለም ማንበለጠ ሚሊዮን ነገር አንይዝምና ላስት ዊክ ላይ ምን ሀፕን ቢያረጥቆ ነው ኖርማሊ ፑል እየተጫወትን እኔና ፓፕስ አንደኛው ጓደኛችን መጣና ለምን ቁማራ እንጫወት ምናምን ነገር ኪታል እኔ ቁማራ አልወድም ፍታም ነገር አለ ችግር የለም ገባ ፒሳይ ምናምን ብዬ እሱን ፍሪክ ወደ 90 ምናምን ብር በለውት ማለት በ10 ብጊያ ሲያዝን 90 ምናምን ብር በለውት እና ያው ጀለስካ ስለሆነ መለስኩለት አልጫወትም ግን ወይም ፎርስ አርጎኝ ወይም ቴብል አለቅም ምናምን ካሉኝ ዝም ብዬ ቁማር ገባለሁና ያን ቁማር ሲጫወት ማለት ነው ያ ቀን 90 ምናምን ብር የበለውት እና ሁሌ እኔ የሰው ብር እጄ ላይ ከገባ መለሳለሁ ለምን የሰው ብር ከርስ ነው የገላመጣችሁ ስለሚሰጣችሁ ማለት ነውና እና ቁማር አልወድም ከሶብር መመለስ ነው ሁሌ ማረገው ነገር እኔ ግን ከተበላው መልሳለሁና ትራንትና ላይቭ ላይ ቁጭ ብዬ ኮሜንት ላይ አንድ ልጅ ቪዲዮ ሰርቻለሁ ስላንተና ይሄን ቪዲዮ አይተው ካልወደድከው እኔ እቀጣለሁ ማለት ይሄ እኮ በተዘዋዋሪ ቁማር ነው አይደል እንዴ በተዘዋዋሪ ቁማር እና እቀጣለሁ ምናምን ከዛለች ፒሳይ ምናምን ይስቲ ምናምን ይሄ ቪዲዮን 10 ሰከንድ ምናምን ሳይው ቺክናል ከዛ ልጅ ቪዲዮ ስለኔ ሰራች ምናምን ይሄ እሱ ቪዲዮ ትንሽ አብረን ሪአክት እንድናረግበት ነው ይሄን ሁሉ አወራውባችሁ ማለት ነው እና ጋይሶች አንዴ ወደ ቪዲዮ ከመግባታችን በፊት ቀጣዩ ጊቫዌ የሚሆነው 25000 ሰብስክራይበር ላይ ስለሆነ ሁላችሁም ሰብስክራይብ ማድረግ እንዳይረሳ አዳዲስም ሰዎች ካሉ ሼር አድርጉላቸው እስቲ እንዲደርሳቸው በተለይ ቲክቶክ ላይ ዩቲዩብ ላይ ምናምን ያገኛችሁ ቦታ ሼር አድርጉ በጣም አመሰግናችኋለሁ ጋይሶች እስቲ ወደ ቪዲዮ ለድምጽ ጥራቱ ይቅርታ እሺ ይሁን ይሁን ብለናል and enjoy well ila minecraft እና abyssinian gamer ብሎ ማለት አለ የሚባል የኢትዮጵያ ጌሚንግ ዩቲዩበር ነው minecraftን ማብራራት ያለብኝ አይመስለኝም ከዚህ ቪዲዮ በኋላ abyssinian gamer minecraft እንዲጫወት እናደርጋለን እሱ ብቻ አይደለም እናንተም ተመልካቾች ከዚህ በፊት minecraftን ተጫውታችሁ ማታውቁ ከሆነ ከዛሬ በኋላ i swear i'm not swear ቢያንስ እንኳን አንዴ እንድትሞክሩት አደርጋችኋለሁ እና ሲስ እኔ ካሸነፍኩ ሰብስክራይብ እናንተ ካሸነፋችሁ ደግሞ ላይክ ወደ ቪዲዮ ጎበዝ ናት ኤዲቲንግ ዋት ሰላም በያላችሁበት it's your girl Vicky ጌመር አይደለሁ ነገር ግን ለቮይስ ኦቨር ቪዲዮዎች ባክግራውንዲንግ እንዲሆን ማይንክራፍት ጌምፕሌዎችን ተጠቀማለሁ እናገባን ስመለስ አቢሲኒያን ጌመር ኦልሞስት 21000 ሰብስክራይበር አሉት ነገር ግን ኦልሞስት 22000 አሁን 23000 ተጠቅቷል አንዴም እንኳን ማይንክራፍትን ተጫውቶ አያውቅም ናች የማይንክራፍት ፈጣሪ 18 አመቱ ያለ ነበር ከኪንግ ድርጅት ጋር መስራት የጀመረው ካንዲ ክራሽን የሰራው ድርጅት ከዛ ነበር ናች የራሱን ፕሮጀክት የጀመረው ማይንክራፍት ማለቴ ክራፍትስማን አው ማይንክራፍት መጀመሪያ ሲወጣ ክራፍትስማን ነበር የሚባለው በጊዜው ጌሙ ውጤታማ በመሆኑ ናች የኪንግን ድርጅት ይለቃል ናች ከዛ የራሱን ድርጅት ይከፍታል ሞጃ ኦ ልጅቷ ናሪት አደረረጓ ደስ ይላል አይደል ጋይስ እም
ለምን በመጥፎ ነገር የምታስቡት? እኔ ደስ ይላል ያልኩት አቀራረቧን ነው። እናንተ ግን አይናችሁ ላይ አይ ካን ፊል ኢት ካፕቴን ተረጋጋ ምናምን ያላችሁ ነው። ከዚህ ጀምሮ ማይንክራፍት ታላቁ ጥታማነትን ያስተናገደ በፈረንጆቹ 2011 ማይንክራፍት ሙሉ በሙሉ ተለቀቀ። ከዛ ጊዜ ጀምሮ እስካሁን ድረስ ማይንክራፍት የተለያዩ አፕዴቶችን አድርጓል። ነገር ግን እዚህ ጋር አንድ ነገር ተፈጠረ። ብዙ የማይንክራፍት ተጫዋቾች እንደሚያውቁት ማይንክራፍት ሁሌም ጥታማ ነበር። በ2014 እንደ አውሮፓውያን አቆጣጠር ማይንክራፍት ተሸጠ። ማይክሮሶፍት ሞጃንግን በ2.5 ቢሊዮን ዶላር ገዛ። ያኔ ነበር ስኪኖች፣ ቴክስቸር ፓኮች፣ ሞዶች እና ማፖች በቀላሉ ዳውንሎድ ከመደረግ ወደ ጥያቄ ያለኝ እሷ ትጫወታለች ጌሙ? ጌምፕሌይ ባይ አሪፍ ነበር። ግን ፕሬዘንቴሽኑ ያበደ ነው ማለት ያበደ ጌማጫዋው ጌማጫዋቱ ያበደ ጌማጫዋው። ኖርማሊ ኒ ማይንክራፍትን ከፍቼው አላቀም ለመናገር ማለት ከፍቼው አላቀም። ግን አይ ኖ ኢትስ አ ጉድ አስ ጌም። በተለይ አንዱ ፍሪኩላ ማለት ነው ማይንክራፍት ውስጥ ኮምፒውተር ሰርቷል። ያ ሰምታችሁኛል ኮምፒውተር። እና it's hard አሁን ከእንደዚህ አይነት ሰው ጋር ኮምፒት ማድረግ። ኖርማሊም ከእንደዚህ አይነት ሰው ጋር ኮምፒት አታረጉ መቼ። አይ ማይንክራፍት እንዴ ነው ዲመን ዲመን የሆናችሁ ሰዎች አላችሁ እንዴ ማይንክራፍት ላይ? ብር መገዛት የተቀየሩት ተጫዋቾች አንድ ያፑን ለመጫን ከፍለው ያወርዱ የነበሩት ከፍለው አፑን ዳውንሎድ ካደረጉ በኋላ ጌም ውስጥ ደግሞ የተለያዩ አይተሞችን ለመግዛት መክፈል ነበረባቸው። ይህ አንደኛና ዋነኛው ምክንያት ነው ተብሎ ቢታመንም አንዳንዶች ጌሙ እያረጀ ስለመጣ ነው ብለው ያምናሉ። ነገር ግን ከዛ በኋላ ማይንክራፍት ድጋሚ ወደ ህይወት ተመለሰ። የማይንክራፍት ድጋሚ መመለስ በጌም ታሪክ ውስጥ ያልተጠበቀ ክስተት ነበር። 2019 ማይንክራፍት በብዙዎች እይታ የልጆች ጌም ተደርጎ ይታየ የነበረው ወደ ሁሉም የሚወደውና this is በጣም awesome የሆነ ማርኬቲንግ ነው ሷ ያያለችው ያለችው ምን እንደሆነ ታቃላችሁ? እና አሁን ያረጉት ነገር በጣም ስማርት የሆነ የማርኬቲንግ ሲቹዌሽን ነውና አሁን ዳል ያሳየችን ያለችው እነ ሚስተር ቢስት ምናምን ሲጫወቱት ነውና the moment you launch a new game ማለት እነ Elden Ring እነ በቃ አሪፍ አድርገው የሚባሉ ጌሞችን ከመልቀቅህ በፊት ሰውን ሃይፕ ማረክ ሃይፕና ልክ ከተለቀቀ በሁለተኛው ቀን በጣም ብዙ ተጫዋች ነበረው Elden Ring። ግን ምንድነው ያን ያህል ሰው እየቀጠለው አይደለም። ለምን? ጌሙ በጣም ከባድ ነው። በጣም ሳያስቡት በጣም ከባድ ጌም ነው የሰሩት። እኔ ራሱ ጀምሬው ማለት ነው ቂጤን ሲያልበኝ ነው የተወኩት ማለት ነው። ያገኛችሁትን ቦስ መደባደብ አትችሉም። you have to level up every minute እና ይለመስከን what's your favorite game በዚህ ሰሞን ምን ጌም እየተጫወትክ ነው ሲል እኔ እየተጫወትኩ ያለሁት Elden Ring ነው ነው አለ። ግን 100% ምን ጌም እንደሆነ ላያቅም ማለት ነው። I just played Elden Ring, which is really great. Elden Ring is a great game, probably game of the year. Elden Ring has the most beautiful art I've ever seen. It's like a fantasy game. This is just a marketing scheme, no? Minecraft awesome ሆኖ አይደለም ግን Mr. Beast ሲጫወቱት በአንዴ ስንት ነው በዛ ታይም 2019 ላይ ቢያንስ ፍሪኩ ወደ 60 ሚሊዮን ሰብስክራይበር አለው አይደለ? ወደ 60 ሚሊዮን አሁን ኦልሞስት ወደ 100 ሚሊዮን ይጠጋል። ኖርማሊ አሁን እኔ PUBG ስለምጫወት ከኔ ጋር ለመጫወት አንዳንድ ሰዎች PUBG እና Warzone ዳውንሎድ ያደርጋችሁ ሰዎች አላችሁ። እነ PewDiePie ደግሞ ወደ 100 ምናምን ሚሊዮን ሰብስክራይበር ነው ያላቸው። እነዛው ሁሉ ሰዎች አንዴ ሲያዩት ከነሱ ጋር ከነ PewDiePie ሰርቨር ጋር ለመግባት ስንት ሰው እንደሚዳውንሎድ ለሚያደርገው ደግሞ ኢማጂን ማድረግ አይቀርባቸው። ሚሊዮን ሲያዩዋል እሱ ማሰብ አለባቸው። ግን አሪፍ 2019 PewDiePie የዓለማችን ትልቁ ዩቲዩበር እርሚ ሳይሆን በሰብስክራይበር ቁጥር ማይንክራፍት የተሰኘ ሲሪየስ እንጀምር። ኢንተርኔትን በሙሉ ማይንክራፍትን አስታወሰ። ያኔ ነበር ሁሉም ሰው ማይንክራፍትን ድጋሚ መጫወት የጀመረው። ዩቲዩበሮች በቤት ውስጥ ያሉ ሰዎች ሁሉ ሁለት ወር በማይሆን ጊዜ ውስጥ ማይንክራፍት ወደ ቀድሞ ከፍታው ተመለሰ። ከዛ ጊዜ ጀምሮ የተለያዩ ድቀትና ከፍታዎችን ያስተናገደ እስካሁንም ድረስ አለ። አላሳመንኳችሁ? ወፍ ጎሮ ይደረቀኩ አይዞ ከፈለኝ አይመስልም። ማስታወቂያም ሰራላችሁ እኮ ነው የሚመስለው። የዛሬ ቪዲዮ ይህ ምስል ነበር። አቢሲኒያን ጌመር ይህን ቪዲዮ እያየህ ከሆነ አፕሪሼት አረጋለው በጣም። በአዲስ ቪዲዮ እስክንገናኝ ፒስ አውት። ማይንክራፍትን እንሞክረው እንዴ ጋይሶች? እስኪ ኮመንት ላይ ንገሩ። እና ዊኪ ቱንስ ቱን ዊኪ ቱን አይደለ ዊኪ ቱን ዊኪ ቱን ዊኪ ቱን ኢትዮጵያ። እና አሪፍ ነው ግን እርግጠኛ ነኝ ፊትሽን ብታስገቢበት ይሄ ቪዲዮ ቢያንስ ከ300 እና 400 ቪው በላይ ይኖሩ ነበር። ፊትሽ ስለጎደለው ነው እርግጠኛ ነኝ 57 ሰብስክራይበር ነገር ያላት ግን አሪፍ ቪዲዮ አላት።
አንድ መንዘጎ ዋን መንዘጎ ነበር ቪዲዮ መልቀቅ የጀመረችው አሪፍ አሪፍ ቪዲዮዎች አሏት ሰላም ቪክቱን ኢትዮጵያ ነኝ ስታይ ቪክቱን ያ እና በጣም አሪፍ ነው ፕሬዘንቴሽኑ አኔ በጣም ተመችቶኛል እስቲ እናንተ ማስተያየት ካላችሁ ንገሩኝ እሷንም ንገሯት በጣም ኤፒክ የሆነ ቪዲዮ ነው ቪክያችን እንውን ለምናገር አልጫወተውም ማይንክራፍት this is the truth ወናቴ ነው ጫውቷለሁ ብዬ ልሰክሳችሁና ምሳሌ ማይንክራፍትን አልጫውትም አም ሶሪ ቪክያችን እስቲ አሪፍ ቪዲዮች 3 አይልሻለሁ ይሄ ቪዲዮች በጣም ተመችቶኛል በጣም ያበደ ቪዲዮ ነው በዚህ ቀጥ ይመቻቹ ጋይሶች ቴንክ ዩ ዝድረስ ላያችሁ እስቲ ይሄን ቪዲዮ ለጓደኞቻችሁ ሼር አድርጉላችሁ ሼር ሼር እና ሼር አድርጉላችሁ ወዳችኋለሁ ጋይሶች ሳሉት el capitán